ሄሎ ኤቭሪዋን፣ በመላው ዓለም የምትገኙ የኤኬ ቲዩብ ተከታታዮች እንዴት ከረማችሁ? አዲስ ሆናችሁ ካላችሁ ስሜ አብርሃም ይባላል። ሰኞ፣ ሮብ እንዲሁም ደግሞ አርብ እየተገናኘን በዚህ ኦንላይን ክላስሩም እንግሊዘኛ ቋንቋን ቀለል ባለ መልኩ እናጠናለን። ሌሎች አብረው ለማጥናት ኢንትረስት ያላችሁ ሰዎች አብረውን እንዲቀላቀሉ ቪዲዮውን ሼር ማድረግ ላይክ ማድረግ ለማዳችሁ እንዲሆን በትህትና እጠይቃለሁ። ሶ ዛሬ ሬጉላር ኤንድ ኢሬጉላር ቨርብስ የሚለውን ርዕስ በሌሰን 50 ለማየት እንሞክራለን ማለት ነው። ሌሰን lesson 50 regular and irregular verbs. Okay, regular and irregular verbs. Regular and irregular verbs. Regular and irregular verbs. ምን ማለት ነው? Regular ማለት ምን ማለት ነው? Irregular ማለት ምን ማለት ነው? እነዚህ ሁለት ቃላት መታወቅ መቻል አለባቸው። ትርጉማቸውን ማወቅ እጅግ ጠቃሚ ነው የሚሆነው። Regular ማለት ተመሳሳይ አንድ አይነት ማለት ነው። ለምሳሌ በግሶች ብንወስደው regular የሚባለው የግስ አይነት ወይም regular የሚባለው የverb አይነት regular regular verbs የሚባሉት የግስ አይነቶች ምን አይነት ግሶች ወይም ምን አይነት verbs ናቸው? are those that form their past tense. Okay, their past tense by adding D or ED to the verb. Okay, regular verbs are those that form their past tense by adding D or ED to the verb. አሁን እቺ past tense የምትለዋ እቺ ለብዙዎቻችሁ ግር እንደምትል ግር እንደሚያረጋችሁ አቃለሁ። ምንድነው past tense የሚባል ጥያቄ እነሳል። past tense, present tense, future tense የሚሉ የቴንስ አይነቶች አሉ። እነሱን ወደፊት በሰፊው እንመለከታቸዋለን። ግን ይሄንን በአንድ example እንመልከተው። ለምሳሌ ምን አለ? ይሄ ጊዜ ብለን ብንወስደው ይሄ ጊዜ በዋናነት በ3 ይከፈላል። ይሄ ታይም ቢሆን በዋናነት ታይም ወይም ደግሞ ጊዜ ቢሆን በዋናነት በ3 ይከፈላል። ምን ተብሎ ይከፈላል? ፕሬዘንት ተብሎ ይከፈላል። ፕሬዘንት ማለት አሁን ወይም ደግሞ የአሁን ጊዜ ማለት ነው። ከዛ ደግሞ ፓስት ተብሎ ይከፈላል። ፕሬዘንት ፓስት እና ፊውቸር ተብሎ ይከፈላል። ኦኬ፣ ፕሬዘንት ፓስት ፊውቸር። ፕሬዘንት ማለት የአሁን ጊዜ፣ አሁን ያላችሁበት ጊዜ፣ አሁን ያላችሁበት ታይም እሱ ፕሬዘንት ይባላል። ፓስት ደግሞ ያለፈው ጊዜ፣ ትላንትና፣ ከትላንት በስቲያ፣ የዛሬ 5 አመት፣ የዛሬ 10 አመት፣ የዛሬ ወር ወደ ኋላ ያለው በሙሉ እሱ ፓስት ይባላል። ወደፊት ደግሞ ነገ፣ ከነጎዲያ ወደፊት። ኦኬ፣ እሱ ፊውቸር ይባላል። ስለዚህ ጊዜ በስንት ዋና ዋና ክፍሎች ይከፈላል? በ3። ምን ተብሎ? ፕሬዘንት ወይም ደግሞ የአሁን ጊዜ፣ ፓስት ወይም ደግሞ የሐላፊ ጊዜ፣ ፊውቸር ወይም ደግሞ የወደፊት ጊዜ ተብሎ በ3 ዋና ዋና ክላሲፊኬሽኖች፣ በ3 ዋና ዋና ምድቦች ይመደባል። እሺ፣ ፓስት ቴንስ ማለት ምን ማለት ነው? ፓስት ቴንስ ማለት የእንግሊዘኛ ቋንቋ ውስጥ
የሐላፊን ጊዜ የሚገልጽ የመግለጫ መንገድ አለ። እሱ ነው past tense የሚባለው። የመግለጫው መንገድ የሐላፊን ጊዜ ለማሳየት የሐላፊን ጊዜ ለመግለጽ የምንጠቀምበት እሱ past tense ይባላል። ስለዚህ regular verbs ወደ past ለመቀየር ወይም ደግሞ ትላንትና ለመግለጽ በስተመጨረሻቸው d ወይም ደግሞ ed የሚሉትን ቅጥያዎች ያስገባሉ ነው የሚለው። እሺ ምሳሌ ምሳሌ verb okay verb አለ እዚህ ጋር past tense አለ እዚህ ጋር past tense አለ እዚህ ጋር okay verb አለ past tense አለ okay እሺ verb አለ past tense አለ አሁን verbu verbu play play ቢሆን ይሄ ወደ past tense ሲቀየር okay ወደ ትላንትና ሲቀየር play መጫወት ነው ተጫወተ ተጫወተች ወደ past tense ወደ ትላንትና ሲቀየር በስተመጨረሻው play plus ed okay play ሲደመር ed ይሄ ወደ past tense ተቀየረ ምን ይሆናል played ይሆናል okay ከበደ ተጫወተ እና ከበደ ተጫውቶ ነበር ሁለቱ ይለያያል okay ይሄ ነበር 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 ማለት ነው ተጫውቶ ነበር ደንሶ ነበር ጮሆ ነበር አጥንቶ ነበር የመሳሰሉት ኦኬ ነበር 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 እሱ የትላንትና ለመግለጽ ነው እንደዛ ነው የሚለን ሬጉላር ቨርብ የሚባሉት ምን አይነት ቨርቦች ናቸው እነዚህ ቨርቦች ወደ past tense ለመቀየር በስተመጨረሻቸው d ወይም ደግሞ ed ን የሚያስገቡ ከሆነ እነሱ ሬጉላር ቨርብ ወይም ደግሞ ተመሳሳይ ወጥ የሆነ ኦኬ d እና ed ን ብቻ በመጨመር ወደ past የሚቀየሩ እነሱ ሬጉላር verbs በመባል ይጠራሉ ኦኬ so ሌሎች ምሳሌዎች እንመልከት kill ኦኬ kill ኦኬ kill past ሲሆን killed ኦኬ አንድ verb አሁን ለምሳሌ እዚህ ጋር created c r e a t e d created ይሄ verb regular verb ነው irregular verb ነው ዝም ብዬ ብጠይቅ regular verb ትላላችሁ ለምን ወደ past tense የተቀየረው edin በመጨመር ስለሆነ okay the present form of created is create okay c r e a t e create okay so create ichi d ichi d ወይም ደግሞ kill የሚለው ichi ed ሁለቱ ፎርሞች ወደ past tense ለመቀየር verbs ሲጨምሩ እሱ regular verb በመባል ይታወቃል ሌሎች ምሳሌዎች አሉ በዝርዝር እንመለከተዋለን ስለዚህ አንዴ ዋና ዋናዎቹን ለመከለስ ጥረት ላርግ ያለፍኳቸው ቁም ነገሮች ካሉ በዚህ ክለሳ ውስጥ ቁም ነገሮቹን ለመድገም ሞክራለሁ regular and irregular verbs ዛሬ እያጠናን ወይም ደግሞ እየተከታተልን ያለነው የጥናት አይነት ነው ማለት ነው okay regular and irregular verbs regular verb ማለት ወደ past tense ለመቀየር okay ትላንትና ለመግለጽ ወደ past tense ለመቀየር በስተመጨረሻ d ወይም ደግሞ ed የሚለውን ቅጥያ የሚቀጥሉ ከሆነ እነሱ regular verbs ይባላሉ okay regular verbs are those that form their past tense by adding d or ed to the verb okay by adding d or ed to the verb ነው የሚለው regular verbs ወደ past tense ወደ ትላንትና ለመቀየር okay past tense ለመሆን በስተመጨረሻቸው d ወይም ed ን የሚጨምሩ እነሱ regular verbs ይባላሉ ነው የሚለው okay so ጊዜ በዋናነት በሶስት እንደሚከፈል አይተናል past present future ወደፊት በጥናት አንድ ባንድ በታትነን እናጠናዋለን በዋናነት ግን በሶስት ይከፈላል በዚህ በpast tense ስር ሌሎች ክፍልፋዮች አሉ በpresent tense ስር ሌሎች ክፍልፋዮች አሉ በfuture tense ስር ሌሎች ክፍልፋዮች አሉ ስለዚህ verb play played okay this is regular verb kill killed create created okay ሌሎች ተጨማሪ ምሳሌዎችን በማየት የበለጠ ግልጽ እናርገው all right so verb past tense past tense okay verb and do past tense okay so
ዳይ ኦኬ ዳይ ፓስት ቴንሱ ምንድነው ዳይድ ነው ወይም ዲን ይጨምራል ስለዚህ ይሄ ሬጉላር ቨርብ ነው እሺ ቻርጅ ዳይ ማለት ምን ማለት ነው መሞት ማለት ነው ቻርጅ CHARGE ቻርጅ በጣም ብዙ ትርጉም አለው ግን ስልካችሁን ቻርጅ ታረጋላችሁ መሙላት እንደማለት ነው ጋዛችሁን ቻርጅ ታረጋላችሁ መኪና ድራይቭ ስታደርጉ CHARGED charged ኦኬ ፍርድም ይሆናል ቻርጅ ብዙ ትርጉሞች አሉት ግን በቀላሉ የቀላሉን ትርጉም ቀጥተኛ የሆነው ትርጉም ቻርጅ ማድረግ መሙላት እንደማለት ነው change okay changed okay changed change ማለት ለውጥ ማለት ነው okay ለውጥ ማለት ነው change like okay liked like ማለት መውደድ ማለት ነው okay liked love loved okay loved love ፍቅር ነው okay ፍቅር ማለት ነው so loved ደግሞ past ይሆናል ወይም ደግሞ regular verb ይሆናል okay በስተመጨረሻው ሲጨመር ዲን ጨምሮ ወደ past የተቀየረ regular verb ይሆናል okay love ፍቅር ማለት ነው lie lie ውሸት ማለት ነው lie ወይም ደግሞ እብለት ማለት ነው lied okay lied all right prepare ማዘጋጀት ማለት ነው okay prepared okay prepared promise okay promise ቃል መግባት ማለት ነው promised okay promised okay refuse መቃወም ማለት ነው refused መቃወም ማለት ነው refused ደግሞ ወደ past tense የተቀየረው የዚህ የregular verb አይነት ነው okay so serve ማገልገል ማለት ነው served okay serve ማገልገል ማለት ነው served ደግሞ የregular form or past tense form of the verb serve okay unite ህብረት ማለት ነው unite ቅንጅት okay united okay study okay studied okay so እነዚህን ቨርቦች በሙሉ بنመለከት እነዚህ ቨርቦች ናቸው እነዚህ ደግሞ past tense the past tense form of all these verbs are these verbs okay የነዚህ ቨርቦች past form እነዚህ ናቸው ስለዚህ ወደ past ሲቀየር d ወይም ደግሞ edin የጨመረ ሁሉ እሱ regular verb በመሆን ወይም በመባል ይጠራል ኦኬ ይሄንን ጥያቄ በተደጋጋሚ እየጠየቃችሁ ልጆች ሙሉ መልስ ታገኛላችሁ ብዬ ተስፋ አደርጋለሁ በተለይ irregular የሚባለው verb ደግሞ ምን አይነት verb ነው የሚለውን በደንብ ስንመልስ ቀላል exercise ሰጣችሁና እንደገባችሁና እንዳልገባችሁ ራሳችሁን ስትመዝኑ ብዙ በደንብ ትረዱታላችሁ ብዬ አስባለሁ studied አንዳንድ ልጆች ስናጠና አይገባንም ስተዲ ስናደርግ ስንማር እዚህ ክፍል ውስጥ በደንብ ይገባናል ግን ስናጠና ቶሎ ካምሯችን ላይ የምናጠናው ነገር ቶሎ ካምሯችን ላይ ይሄዳል ቶሎ እንረሳዋለን የሚሉ በጣም ብዙ ልጆች ገጥመውኛል መርሳት አንድ ነገር መርሳት የሰዎች ባህሪ ነው ሰው መሆኑን አንድ ሰው ከሚያቀባቸው ነገሮች መካከል አንደኛ መሳሳት የሚሳሳቱ ሰዎች እሱ ሰዎች ናቸው ኦኬ አልሳሳትም ብሎ የሚያስብ ካለ እሱ ሰው አይደለም ማለት ነው ስለዚህ ሰው ሁሉ ይሳሳታል ሰው ሁሉ ይረሳል ግን መርሳት ሳይሆን አሁን
እንዴት ነው የመርሳት ችሎታን ማሻሻል የሚቻለው? የመርሳት ችሎታን በተለያየ መልኩ ማሻሻል ይቻላል። አንዳንድ ሰዎች ምን ሲያደርጉ መለከታለው? ማስታወስ የሚፈልጉትን ነገር ኖት ይይዛሉ። ኖት ከያዙ በኋላ ይደጋግሙታል። አንዴ የደገማችሁ አንዴ የአነበባችሁት ነገር ሁለቴ ደግማችሁ ስታነቡት ከአንድ ቀን በኋላ የበለጠ አእምሮ ውስጥ የመቀመጥ እድሉ ሰፊ ነው። ሶስቴ ስትደግሙት ደግሞ ቶሎ የመቀመጥ እድሉ ሰፊ ነው። በጣም ውጤታማ የሆነው የአጠናን መንገድ ደግሞ በምስል አእምሮ ውስጥ እየቀረጹ ለማጥናት መሞከር ነው። በምስል በጣም በምስል ለምሳሌ አንድ ስለ ኦሬንጅ ወይም ደግሞ ስለ ብርቱካን ማለት ምን ማለት ነው? የብርቱካንን ስፔሊንግ ማጥናት የፈለገ ኦሬንጅ የሚለውን ኦ አር ኤ ኤን ጂ ኢ ይሄንን ስፔሊንግ ኦኬ ይሄንን ስፔሊንግ አምሮ ውስጥ ኦ ከዛ በኋላ አር ከዛ በኋላ ኤ ከዛ በኋላ ኤን ከዛ በኋላ ጂ ከዛ በኋላ ኢ እንደሚመጣ አምሮ ውስጥ እንደ ፊልም ለመመልከት ጥረት ካደረገ እና ያንን በወረቀት ላይ አስተውሶ ለመጻፍ ከመከረ ከዛ በኋላ የማስተዋወስ ችሎታው ይሻሻላል ማለት ነው። እናንተ ደግሞ በጣም ብዙ የፈጠራ ችሎታ ያላችሁ ብዙ ልጆች ስላላችሁ እሱን በመጠቀም የተለያዩ የፈጠራ መንገዶችን በመጠቀም እንዴት ነው ማጠናውን ነገር ወደ ምስል መቀየረው የሚለውን መንገድ በማየት ወደ ምስል እየቀየሩ ማጥናት እና ማስተዋወስ ይቻላል። ኦኬ አንድ ታሪክ አስታውሳለሁ። በጣም ይሄ ታሪክ ምንድነው? አንድ ቤት ውስጥ የሆነ ንብ ይገባል ማለት ነው። እና እዛ ቤት ውስጥ ንቡ ገብቶ መውጣት ይፈልጋል። ኦኬ ሶ ትዝ ያለ ያ ንብ ከዛ ቤት ለመውጣት ጥረት ያደርጋል ማለት ነው። ጥረት ሲያደርግ አንድ መስኮት አለ። ያ መስኮት የመስተዋት መስኮት ነው። በዛ መስኮት ለመውጣት እየሞከረ ይጋጫል። ከዛ መስተዋት ጋር ይጋጫል። ስለዚህ ክንፉ ተሰባብሮ ከዛ መስኮት ጋር ያንን መስኮት አልፎ መውጣት አልቻለም። እዛው አካባቢ በቃ ሞቶ ይተኛል። ከዛ አንድ ሌላ ንብ ደግሞ ይመጣል ማለት ነው። ያ ንብ ይመጣና ለመውጣት ተመለከተ መስተዋቱን። ከዛ ለመውጣት ምንድነው ያደረገው ነገር? ያንን መስተዋት እየመታ ክንፉን አልሰባበረም። ከታች ትንሽዬ ስንጥቅ መስተዋት ነበረች። በዛች በስንጥቋ መስተዋት በኩል ሾልኮ ማለፍ ቻለና ወጣ። እንደዛኛው ንብ ክንፎቹን በሙሉ ወደ አመድነት እስኪቀየሩ ድረስ ያንን መስተዋት አልደበደበውም። አንዳንድ ልጆች ላይብረሪ ሲያጠኑ መለከታለሁ። 4 ሰዓት ሙሉ 5 ሰዓት ሙሉ ያጠኑና ምንም ሳይዙ ይወጣሉ። 4 ሰዓት 5 ሰዓት ያጠናሉ በየቀኑ የሚያጠኑ ግን ምንም ሳይዙ ይወጣሉ። አሁን እንግዲህ ምንድነው እንደዛች እንደ ንብ ልክ በዛች በቀዳዳዋ እንደሾለከው ያቺን ቀዳዳዋን እንደተመለከተው ንብ በብልሃት ማጥናት ስላልቻሉ ነው። በብልሃት ማጥናት ይቻላል። ኦኬ በብልሃት ማጥናት ሲባል ምን ማለት ነው? ብዙ ፔጅ ያለውን መጽሐፍ ማጥናት አንድ ሰው ይችላል ወይ ብለን ብንጠይቅ አዎ ይችላል። በምን አይነት መልኩ? በምስል እዛ ውስጥ ያሉ ነገሮችን በምስል እየቀየረ የሚያጠና ከሆነ ያ ሰው ያንን መጽሐፍ ሙሉ ከመጀመሪያው እስከ መጨረሻው ማጥናት ይችላል ማለት ነው። ለምሳሌ አሁን ዛሬ ስለ ሬጉላር ቨርብ ተምረናል። ሬጉላር የሆነው ቨርብ ከአንዱ ግስ ወደ ሌላው ሲቀየር ወደ ፓስት ሲቀየር ዲ ወይም ኢዲ ተጨምሯል ብለን እናስባለን። ስለዚህ ኢዲ ወይም ደግሞ ዲ የሚለውን እስቲ ዝም ብለው በሆነ ነገር በማሰብ ከዚህ በፊት የተመለከታችሁት ፊልም ሊሆን ይችላል፣ ከዚህ በፊት የሰዎች ስም ሊሆን ይችላል። ኢድ የሚባል የተለያየ ነገርን በማምጣት ያ ሬጉላር የሆነ ቨርብ ነው በሚል ልትወስዱ ትችላላችሁ። ለምሳሌ ኢዲ ኦኬ ኢዲ ወደ አይዲ ብትቀይሩት ለምሳሌ ይሄ ኢዲ የሚለውን ኦኬ ቶሎ ለማጥናት የሚፈልግ ሰው አይዲ ኦኬ አይዲ ምንድን ነው?
አይዲ መታወቂያ ካርድ ነው። እሺ መታወቂያ ካርድ፣ መታወቂያ ካርድ ላይ የሚሰፍሩ ነገሮች በሙሉ ሬጉላሪ ሆነ ወይም ተመሳሳይነት ያላቸው ናቸው። ለምሳሌ ሰው ስም ይሰፍራል፣ አድራሻ ይሰፍራል፣ ስልክ ቁጥር ይሰፍራል የመሳሰሉት። ስለዚህ ያ አይዲ ደግሞ ስርዓት ያለው ያ አይዲ ደግሞ ሬጉላር በሆነ መልኩ ሁሉም ሰዎች ላይ ያለ ነው። ስለዚህ አይዲ ዲ ወይም ኢዲን የሚጨምር ማንኛውም ቨርብ ምንድነው? ሬጉላር ቨርብ ነው። በቃ ከአይዲ ጋር ታያይዙታላችሁ ማለት ነው። ልክ እንደዛ ፈጠራችሁን በመጠቀም እንደዛ ኛው ንብ እንደዛ ክንፉን እንደጨረሰው ንብ ዝም ብሎ ከመስተዋት ጋር ከመላተም ይልቅ በቀላሉ ከታች በኩል ያለችዋን ስንጥቅ በመፈለግ በቀላሉ ከታች በኩል የምታሾልከዋን ብልሃቷን ዘዴ ያላትን ያጠናን መንገድ በማግኘት በዛች መልኩ ማጥናት ይቻላል ማለት ነው። ኦራይት ሶ ወደ ሚቀጥለው ኢሬጉላር ቨርብ ለማለፍ ልሞክር። ኦራይት ኢሬጉላር ቨርብ፣ ኢሬጉላር ቨርብ። ኦኬ ኢሬጉላር ቨርብ። ኦኬ ሶ ምን ማለት ነው ኢሬጉላር ቨርብ ማለት? በስተመጨረሻቸው ኦኬ አር በስተመጨረሻቸው ዲ ወይም ኢዲን ሳይጨምሩ ወደ ፓስት የሚቀየሩ ደግሞ እነሱ ኢሬጉላር ቨርብ ኦር ኢሬጉላር ቨርብስ ይባላሉ። ኦኬ አር ዞዝ፣ አር ዞዝ ዛት ፎርም፣ አር ዞዝ ዛት ፎርም their past tense in a way that by adding in a way other than okay in a way other than okay in niche other than by adding d or ed okay d or ed to the verb okay d or ed to the verb d or ed to the verb okay irregular verb የሚባሉት are those that form their past tense okay in a way other than by adding d or ed በስተመጨረሻቸው d ወይም ed ን ሳይጨምሩ ወደ past የሚቀየሩ ግሶች እነሱ irregular verb ይባላሉ። For example okay ምሳሌ እንመልከት። verb አለ እሺ past tense አለ past tense የሐላፊን ጊዜ የሚገልጽ ነው ብለናል። እሺ ቨርቦች አሉ። እሺ ቀጥለን በዝርዝር እንመልከታቸው። እሺ ሲ ማየት ማለት ነው። ይሄ ወደ past ሲቀየር ኦኬ ሲድ አይደለም የሚሆነው፣ ወደ past ሲቀየር ሶ ነው የሚሆነው። አያችሁ አሁን በ play ወደ past ሲቀየር played p l a y e d ይሄኛው ኢዲን ሲጨምር ይሄኛው ደግሞ እቺ ኢ ወደ ኤ ነው የተቀየረችው። ኤስ ኢ ኢ ኤስ ኤ ደብሊው እንጂ ኤስ ኢ ኢ ዲ አልሆነም። ኦኬ ወደ ፓስ ሲቀየር። ስለዚህ ኤስ ኢ ኢ ኤስ ኤ ደብሊው ይሄ ኢሬጉላር ቨርብ ሲሆን ፕሌይ ፕሌድ የሆነው ደግሞ ይሄኛው ሬጉላር ቨርብ ይባላል ማለት ነው። ኦኬ ቢግን ኦኬ ቢግን ኦኬ ሶ ይቺ አይ ወደ ኤ ትቀየርና ምን ይሆናል? ቢ ኢ ጂ ኤ ኤን ቢጋን። ኦኬ ሶ ይሄኛው ቢግን መጀመር ማለት ነው። ኦኬ ሶ መጀመር ማለት ነው፣ ሲ ማየት ማለት ነው። ይሄኛው ፓስት ይሆናል ማለት ነው። ከት ኦኬ እንዳለም የሚሆናሉ ከት ከት። ኦኬ ሶ ይሄኛው ኢሬጉላር ቨርብ ከት መቁረጥ ማለት ነው። ቲንክ ኦኬ ቲንክ ቲንክ ማለት ምን ማለት ነው? ማሰብ ማለት ነው። ሶ ቲንክ ወደ ፓስት የሚቀየረው ደግሞ ምን በመሆን ነው? ቲ ኤች አይ ኤን ኬ ወደ ፓስት ሲቀየር ቲ ኤች ኦ ዩ ጂ ኤች ቲ ቶት ኦኬ ቶት ይሆናል። ቲንክ ወደ ፓስት ሲቀየር
taught ይሆናል okay all right break break broke break broke b r e a k okay b r o k e break መስበር ማለት ነው okay so buy b u i okay buy boat b o u g h t ስለዚህ እነዚህን የግድ ማጥናት ያስፈልጋል what is the past form of buy bought break broke think taught cut cut begin began see saw okay የግድ ማጥናት ያስፈልጋል ዝርዝሮቹን በጣም ብዙ ናቸው okay so become okay b e c o m e become ይሄ ወደ past ሲቀየር ምንድነው የሚሆነው ይቺ o a ትሆናለች okay ስለዚህ ምን ይሆናል became b e c a m e became all right ስለዚህ become became እሺ ሌሎቹንም ይከተለው ላይ እንመልከታቸው become became all right okay verbs እዚህ ጋር ደግሞ past tense okay okay all right verbs and past tense እሺ okay eat e a t eat okay with the past ሲቀየር ይሄኛው a t e ስለዚህ አሁን የዛሬ ትኩረታችን ይሄ regular ነው irregular ነው irregular ለምን ወደ past ሲቀየር e d ወይም ደግሞ edin ስላልጨመረ እሺ አይ ቲንክ ግልጽ ነው ብዬ ተስፋ አደርጋለሁ fall f a l l fall ይሄኛው eat ማለት መብላት ማለት fall መውደቅ ማለት ነው fall ወደ past ሲቀየር fold አይደለም የሚሆነው fell ይቺ a ወደ e ትቀየራለች f e l l fell okay all right do with the past ሲቀየር did d i d እነዚህን የግድ ማጥናት ያስፈልጋል okay do did drink d r i n k drink d r i n k with the past ሲቀየር ይቺ i ወደ ምን ትቀየራለች ወደ a ትቀየርና drunk d r a n k okay drink መጠጣት ማለት ነው do መስራት ማለት ነው drink fly ምን ማለት ነው መብረር ማለት ነው so flew f l e w flew fly flew get got okay g o t g h e with the o ተቀየረች get got all right so give g i v e give ይቺ i ወደ a ትቀየርና give g a v e give tell okay tell told okay tell told understand understood okay understand መገንዘብ ማለት ነው understand ማድረግ መገንዘብ ማለት ነው okay where w e a r where war w o r e okay war where war እሺ ስለዚህ እነዚህ ግሶች okay ከዚህ ጀምሮ እዚህ ድረስ ያሉት እነዚህ ግሶች okay እነዚህ ግሶች ከዚህ ጀምሮ እዚህ ድረስ ያሉት ደግሞ እነዚህ ግሶች ምኖች ናቸው irregular verbs በመባል ይጠራሉ ለምን በስተመጨረሻቸው d ወይም ደግሞ edin ስላልጨመሩ እነዚህ irregular verbs በመባል ይጠራሉ ማለት ነው all right so and exercise እዚች ጋር ልስጣችሁ okay exercise separate the following verbs into regular and irregular okay separate the following verbs into irregular and regular okay regular and
irregular, okay? Irregular. Comment ላይ ሄዳችሁ ትጽፉልኛላችሁ ማለት ነው. Okay? Regular እና irregular የሆኑ verbዎችን comment ላይ ሄዳችሁ ትጽፉልኛላችሁ. Verbዎቹን እኔ እዚህ ጋር በዝርዝር እጽፋቸውና ምን ልብዬ ልጽፋቸው? Kept. Okay. Kept. And okay, new. Okay, new. Okay, dried. Dried. Froze. Froze. Okay. Traveled. TRAVELLED. Traveled. Had. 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 Supplied. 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 Went. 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 Missed. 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 Okay. Missed. Wrote. WROTE. Okay. Sint nacho. Kept. New. 1, 2, 3, 4, 5, 6, 7, 8, 9, 10. ምን ብላችሁ ነው የምትለዩልኝ? ሬጉላር ትላላችሁ? ኦኬ ሬጉላር ኦኬ ሬጉላር እዚህ ጋር ሬጉላር ቨርቦቹን በዝርዝር በዝርዝር ኦኬ ዘን ኢሬጉላር ትላላችሁ ኢሬጉላር ትላላችሁ ኢሬጉላር ቨርቦቹን በዝርዝር ኦኬ ኮሜንቱን ተጠቀሙበት ኦኬ ኮሜንቱን ተጠቀሙበት ኮሜንቱ ላይ ሄዳችሁ ሬጉላር የሆኑትን ለዩ ከዚህ ውስጥ 10 ግሶች አሉ ከ10 ግሶች መካከል ሬጉላሮቹን ለዩ ኢሬጉላሮቹን ለዩ ኢሬጉላሮቹን ወደ ታች ሬጉላሮቹን ወደ ታች በመዘርዘር መልሶቹን ራሳችሁን ቼክ ማድረግ ትችላላችሁ ማለት ነው እንግዲህ ከርቀት ትምርት ጋር ተያይዞ ጥያቄ በተደጋጋሚ ያነሳችሁ ሰዎች የርቀት ትምርት ምዝገባ እየተካሄደ ያለበት ሁኔታ ነው ያለው ስለዚህ የርቀት ትምርት ለመመዝገብ መረጃ መታገኙበት ስልክ ቁጥር በዝርዝር ተቀምጦላችኋል መጠቀም ትችላላችሁ የኤኬቲዩብን ስልክ ቁጥር መጠቀም ትችላላችሁ 0944 0961100 የሚለውን የኤኬቲዩብ ስልክ ቁጥር በመጠቀም የመረጃ ማግኘት ትችላላችሁ ምዝገባ ላይ ያላችሁ ልጆች እንዳላችሁ ማየት ይያለው መስማት ይያለው ስለዚህ በርቱ ይሄንን ቪዲዮ ከተመለከታችሁ በኋላ ላይክ እና ሼር ማድረግ ለማዳችሁ ቢሆን መልካም ነው እኔ ደግሞ ከናንተ ጋር የቆየሁት አብርሃም ባላለው በጣም ወዳችኋለሁ የምትሰጡኝ አስተያየት እጅግ በጣም ደስ የሚል ነው እግዚአብሔር ደግሞ ፈቅዶ እንደዚህ እንድናጠና ፍቃዱ ስለሆነ ሁሉ ነገር የሱ ሁሉ ነገር በርሱ ስለሆነ እኛ ደግሞ የሱን ፍቃድ ለማከናወን ሁሉ ጊዜ ወደፊት እንራመዳለን እሱም ደግሞ እንደ ቃሉ ፍቃዱን ያከናውናል ብዬ ገምታለሁ ስለዚህ በሚቀጥለው ትምህርት እስከምንገናኝ ድረስ እኔ ኮዲዩ ሰናበታችኋለሁ በቀዝቃዛው በመቃቱ አከባቢ የምትገኙ እንግዲህ እንዳይቀዘቅዛችሁ ከወፈሮፈር ያለ ነገርን መልበስ ጥረት አድርጉ በመቃት አከባቢ ያላችሁ ደግሞ በጣም አትጋለጡ መልካም ምሽት መልካም አዳር መልካም ማለዳ መልካም ቀን በተለያየ የጊዜ ክፍልፋይ ውስጥ የምትገኙ በተለያየ መንገድ ተሰናበትኳችሁ መልካም ጊዜ ይሁንላችሁ ኦኬ አዳዲስ የሆናችሁ ልጆች የተለያዩ ጥያቄዎች ትጠይቁኛላችሁ ከነዛ ጥያቄዎች መካከል አንዱ እንዴት ነው ተከታታይ የሆኑ ትምህርቶችን እናገኘው ከዚህ በፊት የተማራችኋቸውን ወይም ደግሞ ከዚህ በፊት ያያችኋቸውን የተለያዩ ትምህርቶች ማግኘት ምን ይችላልበትን ሁኔታ ነገርን አሳየን ያላችሁ በጣም ብዙ ሰዎች አላችሁ ስለዚህ እኔ አሁን ቀለል ባለ መልኩ ተከታታይ ትምህርቶቹን የምታገኙበትን መንገድ አሳያችኋለሁ ማለት ነው ለክኛ ከዚህ ትምህርቶችን ስንለቅ ወይም ደግሞ ቪዲዮዎችን ስንለቅ ይሄ ቪዲዮ ነው ለምሳሌ ተመልከቱ እዚህ ጋር በቀስት የምትመለከቱት ይሄ እንግሊዘኛ በአማርኛ መማር asking and telling time ለከይ ቪዲዮ ይመጣል ይሄንን ቪዲዮ ክሊክ ታረጋላችሁ
ክሊክ ስታደርጉ ራሱ ትምህርቱ ይመጣል። ልክ ትምህርቱን ተምራችሁ ስትጨርሱ መጨረሻ ሄዳችሁ ከዛ ቪዲዮውን ወደ ላይ ቀስ እያላችሁ ታወጡታላችሁ። ከዛ ቪዲዮውን ወደ ላይ ቀስ እያላችሁ የምታወጡት የቪዲዮውን ዲስክሪፕሽን ለማግኘት ነው። ይሄ የቪዲዮ ዲስክሪፕሽን እዚህ ጋር በቀስት የምትመለከቷት እቺ ሾሞር የምትለዋ ቦታ ውስጥ በተለያዩ ሊንኮች ተደራጅቶ የሚቀመጥ ነው የሚሆነው የቪዲዮ ዲስክሪፕሽን ማለት ነው። እሱን ክሊክ ታደርጋላችሁ። ክሊክ ስታደርጉ እዚህ ጋር የምትመለከቱት ይሄ የቪዲዮ ዲስክሪፕሽን ይባላል። እዚህ የቪዲዮ ዲስክሪፕሽን ውስጥ ነው እንግዲህ ተከታታይ ትምህርቶች ተደራጅተው የሚቀመጡት ማለት ነው። ለምሳሌ ይሄ እዚህ ጋር የምትመለከቱት ከላይ በቀስት በቀይ ቀስት ይሄ የፌስቡክ ፔጅ ነው። ይህንን የፌስቡክ ፔጅ ክሊክ ስታደርጉ በቀጥታ የኤኬቲዩብ ፔጅ ላይ ይወስዳችኋል። ያንን ፔጅ ፎሎ በማድረግ ከዛም የሚለቀቁ የተለያዩ ማስታወቂያዎች ካሉ እነሱን መከታተል ትችላላችሁ። ይሄኛው ደግሞ የመጀመሪያው ጆብ ኩዌስችንስ ኤንድ አንሰርስ የሚል ሁለት ቪዲዮዎች አሉ። እነሱን ቪዲዮዎች ማየት ከፈለጋችሁ ይህን ክሊክ ታደርጋላችሁ። ክሊክ ስታደርጉ በቀጥታ ይሄው እነዚህን ሁለት ቪዲዮዎች ጋር ይወስዳችኋል ማለት ነው። እንደገና ወደ ኋላ እንመለሳለን። ወደ ኋላ ተመልሰን የቪዲዮ ዲስክሪፕሽን ጋር ተመልሰን እንሄዳለን። የቪዲዮ ዲስክሪፕሽን ጋር ተመልሶ ለመሄድ በቀጥታ ምንድን ነው የምታደርጉት? ይቺ ሾው ሞር የምትለዋን እሷን ክሊክ ታደርጋላችሁ፣ በቀስት የማመልክትበትን። ከዛ እዚህ ጋር አንደኛ ጆብ ኢንተርቪው ኩዌስችንስ ኤንድ አንሰርስ፣ ሁለተኛ ቢዝነስ ኢንግሊሽ፣ ሶስተኛ ካስተመርስ ኤክስፕሬሽንስ፣ አራተኛ ለርን ኢንግሊሽ ስሩ አምሃሪክ የሚለውን አጠቃላይ ሁሉንም ትምህርቶች ማግኘት ከፈለጋችሁ ይሄንን ክሊክ ታደርጋላችሁ። ክሊክ ስታደርጉ የት ጋር ነው የምትሄዱት? የተደራጁት ትምህርቶች ጋር አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ አምስተኛ፣ ስድስተኛ እያለ ቀጥታ ወደ ታች ይኸውላችሁ ስክሮል ስታደርጉ እዚህ ጋር በስተቀኝ በኩል ስክሮል የሚሆነውን ክፍል ተመልከቱ። ሁሉንም በቅደም ተከተል መከታተል ትችላላችሁ ማለት ነው። ኢቨን ይሄው ራሱ ትምህርት እዚህ ጋር አስኪንግ ኤንድ ቴሊንግ ታይም የሚለውን እዛ ውስጥ ከትችዋለሁ ማለት ነው። ቀላል ቀላል የሆኑ ክፍሎች ካሉ እነሱን እየዘለላችሁ መከታተል የምትፈልጉትን ነገር መከታተል ትችላላችሁ ማለት ነው። ስለዚህ የቪዲዮ ዲስክሪፕሽን ምን ማለት ወይም ደግሞ የቱ እንደሆነ ካወቃችሁ የቪዲዮ ዲስክሪፕሽን አንዴ ለመድገም ያህል እዚህ ጋር ሾው ሞር የሚለው ይቺ ቀስት የቪዲዮ ዲስክሪፕሽን ናት። ይቺ በቀስት የምትመለከቷት እሷን ክሊክ ታደርጋላችሁ። ከዛ እዚህ ጋር ጆብ ኢንተርቪው ኩዌስችን ኤንድ አንሰር እዚህ ጋር በቀስት የምትመለከቱት እሱን ክሊክ ስታደርጉ ወደዛ ቪዲዮ ይወስዳችኋል። ቢዝነስ ኢንግሊሽ የሚለውን ይሄንን ክሊክ ስታደርጉ ወደ ቢዝነስ ኢንግሊሽ ወደ በቢዝነስ ኢንግሊሽ ርዕስ ስር የተዘጋጁ ትምህርቶች ጋር ወደዚያ ይወስዳችኋል። ካስተመር ኤክስፕሬሽን የሚለውን ደግሞ እሱን ክሊክ ስታደርጉ ወደዛው ወደ ካስተመር ኤክስፕሬሽን ስር የተዘጋጁ ትምህርቶች ጋር ይወስዳችኋል። ሁሉንም ደግሞ ካገኛችሁ ይሄንን ክሊክ ታደርጋላችሁ ማለት ነው። እንግዲህ ተከታታይ ትምህርቶቹን ለማግኘት ዋናው መንገድ ቪዲዮ ዲስክሪፕሽን ውስጥ መግባት ነው። የቪዲዮ ዲስክሪፕሽኑን ካወቃችሁ በዛ መልኩ ተከታታይ ትምህርቶቹን ማግኘት ትችላላችሁ። ከዛ በተረፈ ከተከታታይ ትምህርቶቹን በላፕቶፕና በኮምፒውተር የምትከታተሉ ይህን ይመስላል። በስልክ ለምትከታተሉ ደግሞ ከዚህ ትምህርት ቀጥሎ እንዴት አድርጋችሁ በስልክ የቪዲዮ ዲስክሪፕሽንን እንደምታገኙ ቀጥዬ አሳያችኋል። እንግዲህ በስልክ ለምትከታተሉ ደግሞ የቪዲዮውን ዲስክሪፕሽን እንዴት አድርጋችሁ እንደምታገኙ አሳያችኋለሁ። ይሄ ኤኬቲዩብ ነው። ማንኛውም ቪዲዮ ከእንግዲህ ወዲያ ፖስት ማድረጋቸው ቪዲዮዎች ሲመጡ ሁሉንም በቅደም ተከተል ከመጀመሪያው ጀምሮ አሁን ድረስ ያሉትን መከታተል የምትችሉበትን መንገድ አሳያችኋለሁ ማለት ነው። አሁን ለምሳሌ በዚህ አንድ ቪዲዮ እንመልከት። ይሄን ሄልፒንግ ቨርብስ የሚለውን ቪዲዮ እሱን ክሊክ ታደርጋላችሁ። እሱን ነካ ስታደርጉ ምንድን ነው የሚመጣው? ነካ ስታደርጉ ይኸውላችሁ በቀጥታ ቪዲዮ ይመጣል፣ ትምህርቱ ይመጣል ማለት ነው። ልክ ትምህርቱ ሲመጣ ከትምህርቱ በታች ይኸውላችሁ ሄልፒንግ ቨርብ የምትለዋለች። በሄልፒንግ ቨርብ ፊት ለፊት ይኸውላችሁ በቀይ ቀስት የማመለክታት ይች ወደ ታች የምታመለክቷ በቀይ ቀስት እያመለከትኩ ያለሁት ቦታ ላይ ሄዳችሁ
ክሊክ ታረጋላችሁ። ይኸውላችሁ ከሄዳችሁ እዚች ጋር በቀይ ቀስት የተመለከተበት ጋር ክሊክ ታረጋላችሁ። ክሊክ ስታደርጉ ይኸውላችሁ ወደ ታች አጠቃላይ የቪዲዮ ዝርዝር መጣ ማለት ነው። ቀጥታ ወደ ላይ አሁን ስታወጡት የቪዲዮ ዝርዝር ምን ይሆናል? ይኸውላችሁ ይሄ እዚህ ጋር የፌስቡክ ፔጅ ነው በቀስት ማመለክተው፣ በቀይ ቀስት የሚመለከተው። ከዛ ቀጥሎ የጆብ ኢንተርቪው ኩዌስቺን ኤንድ አንሰር፣ ስራ ለመቀጠር ስትፈልጉ ስራ ከመቀጠራችሁ በፊት ምን ምን ማድረግ እንዳለባችሁ የሚያሳየውን ቪዲዮ እዚህ ጋር ታገኛላችሁ። ከዛ ቀጥሎ የቢዝነስ እንግሊሽ የሚለውን ደግሞ የቢዝነስ እንግሊሽ ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ከዛ በመቀጠል ደግሞ የካስተመር ኤክስፕሬሽንስ የሚለውን ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ሁሉንም ትምህርቶች ደግሞ ሁሉንም ለርን እንግሊሽ ስሩ አምሃሪክ በሚለው ከመጀመሪያው እስከ አሁን ድረስ የተማርናቸውን ሁሉንም ትምህርቶች በዚች ጋር ታገኛላችሁ ማለት ነው። አያችሁ ይሄ ቀስቱ? ይህንን ቀስት ክሊክ ታደርጋላችሁ። ተመልከቱ፣ ላሳያችሁ። ክሊክ አደረጉ። ክሊክ ሳደርግ አጠቃላይ ትምህርቶች መጡ ማለት ነው። አያችሁ ከመጀመሪያው ጀምሮ ይኸውላችሁ፣ ስክሮል እያደረጋችሁ ወደ ታች ስክሮል እያደረጋችሁ ታች ድረስ ማየት ትችላላችሁ ማለት ነው። ስለዚህ ይሄ በስልክ ለምትከታተሉት የሚሆን ነው ማለት ነው። አንድ ጊዜ ለመድገም ያህል ተከታተሉኝ፣ እንደገና በደንብ ግልጽ እንዲሆን። ይሄ ቪዲዮ አሁን ቀጥዬ ፖስት ማድረገው ወይም ደግሞ እዚህኛው ቪዲዮ ላይ ዲስክሪፕሽኑ ስላለ ይህንን ክሊክ ታደርጋላችሁ። ክሊክ ስታደርጉ ትምህርቱ ይመጣል። ትምህርቱ ከመጣ በኋላ ይኸውላችሁ ይህንን ፕሌይ ስታደርጉ ራሱ ትምህርቱ ነው የሚመጣው። ከዚህ እዚህ ጋር በቀይ የማመለክተው በቀይ ቀስት የማመለክታት ቦታ ጋር ሄዳችሁ በጣታችሁ ክሊክ ታደርጋላችሁ። ይኸው ዲስክሪፕሽኑ ወደ ታች መጣ። ከዚያ ወደ ላይ ስክሮል ታደርጋላችሁ። ስክሮል ስታደርጉ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አንደኛ ጆብ ኢንተርቪው ኩዌስቺንስ ኤንድ አንሰርስ የሚለውን ቪዲዮ ለማግኘት እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ። ቢዝነስ እንግሊሽ የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ። ካስተመር ኤክስፕሬሽንስ የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ። ሁሉንም ለማግኘት ደግሞ እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ ማለት ነው። እንግዲህ እነዚህን ተከታታይ ትምህርቶች ለማግኘት ይህንን ይመስላል ማለት ነው። ይህንን ትምህርት ከተከታተላችሁ በኋላ ለሌሎች እንዲደርስ ሼር ማድረግ እንዲሁም ደግሞ ቪዲዮዎቹን ላይክ ማድረግ አትዘንጉ። ከዛ በተረፈ በምትጠይቋቸው ጥያቄዎች ካሉ ጥያቄዎቹን ጻፉልኝ፣ መጥቼ አነባችኋለሁ። በሚቀጥለው ትምህርት እስከምንገናኝ ድረስ ቻው።